ወደ ቀጣዩ ዝርዝር ጉዳያችን ስናልፍ ደግሞ የውጭ ጉዳይ ሚኒስቴር ኢትዮጵያ የምስራቅ አፍሪካ ማህበረሰብ ድርጅት አባል ሀገር ለመሆን ጥያቄ አላቀረበችም ብሏል። ከዚህ በተጨማሪ የሚኒስቴሩ ቃል አቀባይ ነብዩ ተድላ ዛሬ በሰጡት ሳምንታዊ መግለጫ ባለፉት 6 አመታት በዲፕሎማሲው መስክ የተመዘገቡ ውጤቶችን ለመዘርዘር ሞክረዋል። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር ቤት የማስመለስ ዘመቻውም እንደቀጠለ ነው ተብሏል። ኤርሚያስ በጋሻው ተጨማሪ ያለው። የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ ዛሬ በሰጡት ሳምንታዊ መግለጫ ባለፉት 6 አመታት በዲፕሎማሲው መስክ የተመዘገቡ ውጤቶችን ለመዘርዘር ሞክረዋል። ከፕሪቶሪያው የሰላም ስምምነት እስከ ብሪክስ አባልነት፣ ከህዳሴ ግድብ ድርድር እስከ ጎረቤት ሀገራት የሰላም ጥረት በርካታ ጉዳዮችንም ዳሰዋል። ውጤታማ ነበር ባሉት የዜጋ ተኮር ዲፕሎማሲ በተለያዩ የባህር ማዶ ከተሞች የተደረጉ ውይይቶችን እንዲሁም በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው የማስመለስ ዘመቻዎችንም ጠቅሰዋል። በውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው ስለሚልኩት ገንዘብም አንስተዋል። ባለፉት 5 አመታት በአማካኝ በአመት 4 ቢሊዮን ዶላር ወደ ሀገር ውስጥ የገባበት ሁኔታ አለ። ዲያስፖራው በእነዚህ 5 አመታት ውስጥ ከ20 ቢሊዮን ዶላር በላይ ሬሚታንስ ወደ ሀገር ቤት ልኳል ማለት ነው። ቃል አቀባዩ ስኬቶች ናቸው ያሏቸውን በዝርዝር ያቀረቡ ቢሆንም ከስኬት በተቃራኒው የሚነሱ ጉዳዮችን ደግሞ በመገናኛ ብዙሃን ተነስተውላቸዋል። ቃል አቀባዩ የምግብ ሉዓላዊነትን ለማረጋገጥ የተሰራውንና ስንዴ ወደ ውጭ እስከመላክ የደረሰውን ስራ አንስተው የገለጹ ሲሆን፣ መገናኛ ብዙሃን ደግሞ ከሰሞኑ በስዊዘርላንድ ጄኔቭ ለኢትዮጵያ የሰብአዊ ድጋፍ የሚውል ገቢ ማሰባሰቢያ መድረክ መሰናዳቱን ጠቅሰው አይጋጭም ወይ ሲሉ ሞግተዋል። የሚጋጭ አይደለም። እንግዲህ ኢትዮጵያ እንደ ታዳጊ ሀገር የምግብ ሉዓላዊነትን ከማረጋገጥ አንጻር የጀመረቻቸው ስራዎች አሉ። ኦፍኮርስ እነኚህ ስራዎች ፍጹም ናቸው ማለት አይደለም። ሶ እነኚህ ስራዎቻችን ዳር ደርሰው የተሟሉ እስኪሆኑ ድረስ ደግሞ የልማት አጋሮቻችንን ድጋፍ እንፈልጋለን። ይሄ የሚታወቅ ነው። ስለዚህ አንተ ያነሳው ጉዳይ ከዛ ጋር የሚጋጭ ነው ብለን እኛ እንወስደው። ይህ ብቻ ሳይሆን ከኤርትራ፣ ከሱዳንና ከደቡብ ሱዳን ጋር ያሉ ያልተፈቱ የድንበር ጉዳዮችም እንደ ችግር ተነስተዋል። ቃል አቀባዩም ምላሽ ሰጥተውበታል። የድንበር ጉዳይ ያነሳኸው እንግዲህ እሱ ኢንሲደንት ነው። አጠቃላይ የኢትዮጵያን የውጭ ግንኙነት የሚበይን ጉዳይ አይደለም። እንደሚታወቀው ከጎረቤት ሀገሮቻችን ጋር ያሉ የድንበር ማካለል ስራዎች ያላለቁ አሉ። ነገር ግን ለምሳሌ ለአብነት የሱዳንን ካነሳን፣ አሁን ሱዳን በሀገር ውስጥ የራሳቸው ችግር አጋጥሟቸዋል። ወንድም ሱዳናውያን ይህን መሰል ችግር ባጋጠማቸው ወቅት የድንበር ማካለል ስራ ለመስራት የማይቻልበት ሁኔታ ነው ያለው። ይህ በእንዲህ እንዳለ ከትናንት በስቲያ በስዊዘርላንድ ጄኔቭ በተሰናዳው የኢትዮጵያ የገቢ ማሰባሰቢያ መድረክ 1 ቢሊዮን ዶላር ለማግኘት የታቀደ ቢሆንም በአጠቃላይ በመርሃ ግብሩ ላይ ቃል የተገባው ግን 630 ሚሊዮን ዶላር ነው። ከዚህ አንጻር መድረኩ ስኬታማ ነበር ማለት ይቻላል ወይ በሚል ለተነሳላቸው ጥያቄ ተከታዩን ምላሽ ሰጥተዋል። ከዚህ አንጻር የዓለም አቀፉ ማህበረሰብ ትኩረቱ በተለያዩ ቦታዎች ላይ፣ ድጋፉ በተለያዩ ቦታዎች ላይ ተሰባጥሮ ያለ ስለሆነ በእንደዚህ አይነት ጥረት ላይ ያው ሽሚያ ነው። ሽሚያ እስከሆነ ድረስ የታለመለት ዓላማ ወይም የተቀመጠው ቁጥር ባይሳካም አይነተኛ አስተዋጽኦ ሊያደርግ የሚችል ድጋፍ ተገኝቷል ብለን እንወስዳለን። ነገር ግን ይሄ እንደ መንግስት ትልቁ የችግራችን መፍቻ ነው ብለን አናምንም። ዋናው ስራ በሀገር ውስጥ የሚሰራው ነው። በሌላ በኩል ከሰሞኑ የኬንያ መገናኛ ብዙሃን የአገሪቱን የምስራቅ አፍሪካ ማህበረሰብ ሚኒስትርን ጠቅሰው ኢትዮጵያ የምስራቅ አፍሪካ ማህበረሰብ አባል አገር ልትሆን መሆኑን ዘግበው ነበር። ከዚህ ቀደምም ኢትዮጵያ አባል የመሆን ፍላጎት እንዳላት መንግስት አስታውቆ ነበር። ይሁንና ይህንኑ ጉዳይ ያነሳንላቸው ቃል አቀባዩ ጥያቄ አላቀረብንም፣ አሁን ትኩረታችን ሌላ ነው ብለዋል። የኢስት አፍሪካ ኮሚኒቲ አባልነት በተመለከተ እኛም ዜናው በተለያዩ የማህበራዊ ድረገጾች ላይ ሲንሸራሸር አይተናል። እኛ እንደ ሀገር በአሁኑ ወቅት ትኩረት ሰጥተን እየሰራን ያለ ነው የዓለም የንግድ ድርጅት ወርልድ ትሬድ ኦርጋናይዜሽን ውስጥ አባል የምንሆንበትን፣ እንደ አህጉር ደግሞ የአፍሪካ የንግድ ቀጠና ነፃ የንግድ ቀጠና ውስጥ እንደምታስታውሰው
ኢትዮጵያ ከሸቀጦች ንግድ አንጻር ኦፈር አቅርባለች። የትሬዲንግ ጉድስ በቀጣይ ደግሞ ትሬዲንግ ሰርቪስስ ከአገልግሎት አንጻር የምናቀርባቸው ኦፈሮች ይኖራሉ። ሶ አሁን ለጊዜው ኢስት አፍሪካ ኮሚኒቲ ወይም የምስራቅ አፍሪካ ማህበረሰብን ለመከላከል ጥያቄ ማላቀረብንም የሰነድ ልውውጥ ማላደረግንም ይሄው ነው። ሌላኛው በጋዜጣዊ መግለጫው የተነሳው ጉዳይ ደግሞ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የሚመለከት ሲሆን ከነዚህ መካከል ከሰሞኑ አዲስ በተጀመረው የማስመለስ ዘመቻ እስካሁን 4200 ዜጎችን ማስመለስ እንደተቻለ ተገልጿል። እቅዱ በዚህኛው ዙር 70000 ዜጎችን ለማስመለስ የተጀመረ ሲሆን 16 ተቋማት የተካተቱበት ብሔራዊ ኮሚቴም ስራውን እያስተባበረ ይገኛል።